ሰላም የተከበራችሁ ውድ ያገሬ ልጆች ትምሳው ይግዛው በላይ አበበች ሲቆጣ ነው ከንደናክ ባበው ያንደናክ ሰዋለ ሰዋላ ከታ በዛሬው ዕለት ውቢቷ ጥንታዊቷና ታሪካዊቷ የዋክሹሞች መናገሻ ሰቆጣ ከተማ እጅግ እጅግ ውብ ሳቢ እና ማራኪ የሆነውን ያልተበረዘ ባህሏን እንዳስተዋውቅ የባህል አምባሳደር አድርጋ ስለሾመችኝ እጅግ በጣም ደስ ብሎኛል። ይህ ሽልማት ታሪኳንና የህዝቦቿን ባህል የሚመጥኑ ስራዎችን እንድሰራ ብርታት ከመሆኑ ማልፎ በኃላፊነት ስሜት ሙሉ አቅሜን በመጠቀም እንዳገለግል ያግዘኛል። እንግዲህ ፍጹም ጨዋ ሰው አክባሪ ባለብዙ የታሪክ ባለቤት የሆነውን የህዝቦቿንም ባህል ወግ ለማስተዋወቅ በአምባሳደርነት ስሾም ከዚህም በበለጠ ለማገልገል ቃል እየገባሁም ጭምር ነው። በመጨረሻም ለሰቆጣ ከተማ አስተዳደር፣ ለከንቲባ መላሽ ወርቃለም፣ ለአደራጀው ቀለም ወርቅ እንዲሁም ለባለድርሻ አካላት ይህንን ድጋፍ ይህንን ስለሰጣችሁ በፈጣሪ ስም ላቅ ያለ ምስጋና እናቀርባለሁ። ሀገራችንን ሰላም ያደርግልን። አመሰግናለሁ። ሰወዳጆን ሲያጣ ያባበለው ግዛት ናፈቀኝ ሰወጣ